ودنا يتكبراتشو تملكاتشو تشاتشن سلام تاتشن بيالا تشوبت يدرساتشو يه جيلو ميديا نا كوميونيكيشن كا اي بي اس تلفزيون غابا متوابر يميازغا جو ليو يمولد بقال زغجتناو ابراتشو ندتكو يو بدقامي باك بروتي مقابزو جمال احمد ني زاري تلك انقدا ازانزي تغين تنال بزو تشاتشو بتلي وطاتوش بمهابراوي ميديا ويم بتلي دقمو ب تيك توك يمنعكات ويمنعكات شو تلك عروقي تلوان تلك سو زيب تغين توان تريس قال او قال ابسس قال او اسم قال بطام نفكرين نو سلام بللي تروكو يتا اندامنا درق تسفا ادرقالو انقوان درامتو ويزرو زناش انكوان دنا انتس مان يو ابراچو نو مسروت راسن استواوكن كيف نو يمطاچوت نوراچو سيت نو بسم الله انيا يمطا نو كيا يرغا تفي نو يرغا تفي متوغو ببونا نو اني سمي عبد القادر عثمان يبالا يرغا تفي تولدي عبد القادر اشي اناتوان مان بي لتواوك عزيزه حسن سلامطاچو بتام دس بلونال زاري بلين كتملكاش مشكات تتواوق يالش بزوج يمياقوش بزا ماهبراوي ميديا عند انات هونش بزو نغاروتش سساري نو عدل اه زاري دمو بقى تنش ليج مسالش من نو سلال لبسكو يا يزرو زناش لف سلال لبش اه انديت نو ودزي ود تيك توكو እንደዛነ ታዝናኝ አስተማሪ እንደዛውም ደግሞ የማህበራዊ ጉዳዮች ላይ የመተቸት የማስተማር ስራ ውስጥ የገባሽ እንዴት ነው? በአጋጣሚ አብዱልቃድር ወደዚህ ስራ እንዴት ነው የገባው? እንዴት ነው ብሌንን የዚህ ስራ አካል ያረካት? ቢስሚላህ ወደዚህ የገባ ነው መጀመሪያ በየሶፎሎ ነበር አስራሴ 18000 ምናም ያለው አማሪ ባለልጁ እናኛ ኮሜዲ ነገር ስለምንወካከር ለምን እና ኮንት ወደ አንተ ወስደ የተሻለ ነገር እናንተ ማለክ ስለምትችሉ ለምን አሰሩበት ማለት ኦኬ ከዛ ባጋጣሚ ወደዚህ ንስከማ እኛም ለምን አንሞክር ማልኩ ባጋጣሚ እሷን አገኘዋት አው እቤት ነበረችና እስኪ ነይ ከሷ ጋር ለብቻ ከመሰራ ብዬ ከሷ ጋር ስራ ብዬ እንትንሽ እስኪ በምን ስራ ማምሳሰብ አሁን ሰው ያማራረለ ነገር ሰው ያርጎ መገመ ለብቻ መንገድ ላይ የሚያስከለ ነገር ምን እንደሆነ ተረዳው በቃ ሁሉም ያማራው በቃ ሰለንጀራ ውዲነና ሰለንጀራ ይሄም እቤት ውስጥ ቢጣለው ሰው ይኮንም በጤፍ ጉዳይ ነው በዚህ በሚለው ነገር ይሄን ነገር ለምን አንሰራውን ብለን እንደቀል ወደ ዙራ አካባቢ ነው ዙራ ቅብጭ እቺን ቀል ለምን እዚህ ሱቅ ሰዓት አንይድም ነው ብዬ ባጋጣሚ ከሪ ባልጃለ እዛ ከዛ ገባና እዛ ሰተንዴ ሲል እዛ ቀናበራ ባይሪ ቆስ ንጨረስ ነው ቪዲዮን ሰተምና ባይሪ ቆስ እዛ ቀናበራ ለቀን ወደ መስጊድ ገባን ስንገባ ስንመጣ በ10 ደቂቃ ውስጥ ነው ምናምን ወደ 10 ምናምን ሺ ላይክ ምናምን አለ በቃ ሰው ኑሮ ደነስ ነው ይሄ ገለጽልን በእናንተ ገለጽልን ይውስታችን አወራችሁ ሰው ማለት ጀመረ በዛው ኦኬ ኑሮን አባባስ ነው አጣጣፍ ነው የኖር ችግነት ማለት በዛው ቀጣላችሁበት በዛው ቀጣልበት አዋጣን ማለት ነው ኦኬ በምንድን ነው መሰሩት ስራው በሞባይል ነው አዎ በራሳችን ሞባይል ነው መሰራው ያው በርግጥ ካሜራ ጥራት የለውም ግን ባለን ተጠቃቀመን ደግሞ ነገ ደግሞ የተሻለ ነገር ትክክል እንደርሳለን ብለን እስከ ትንሽ ተነስተን ወደ ትልቁ አላህ ካለ ኢንሻአላህ ነገ በራሳችን ካሜራ በራሳችን ስቱዲዮ ቻለን ነገር ይሳካል ብለን አስባለን ኢንሻአላህ አዚዛ ወዳንቺ ልምጣና ብሌን ይሄን ስራ ስትጀምር ምን ተሰማሽ እንዴት አየሽው
ሰዎችስ ምን አይነት አስተያየት ሰጡሽ? መጀመሪያ ላይ ያው ብዙም ያው ወደ ስራ ነው ሆቴል ነው ወደ ስራ ነው ማተኮረው። ኦኬ። ግን በቃ ሰዎች እየደወሉ ከየክፍለ ሀገሩ ከየአካባቢው ብለና ሳረን ያንቺ ልጅ አይደለች እንዴ እንደዚህ ያረበነሽ በጣም ብዙ አድናቂዋን ምናም በቃ ከበዛን ሰዓት ነው እኔ ውስጥ አዎ የገባኝ እንትኑ እንጂ የናልም እንትን አልከታተልም። በቃ እየደወሉ አረ በጣም በቃ ልጅሽ ፈምሳለች ልጅሽ ሄዳለች እና ያሄው ድሮ በፖለቲካ ትንሽ አምራችን ይዛገውን ያፍታታችን እንድንተኛ ያረገችን ነው በቃ የማለት ከብዙ ቦታ በዛ ነው። ስንት ልጆች አሉሽ? 3 እሷ ስንተኛው ነው? 3ኛው ነው። የመጨረሻው? ኦኬ። ሌሎቹስ ምን ይላሉ የእሷ ስራ ላይ? ያው ደስተኛ ናቸው። በቃ አላሁን እሷም ታላቅ በቃ ያመጣና ያው እንትኑን ባየቁጥር ያው ያው ነ ተለቋል ይላል። በቃ እሷም ሲለቀቅ ምን ሄደሽ መጣሽ ምን ይዘሽ መጣሽ ስላል አይ እሱም በኋላ ነው የምታየው እሺ ብላ ማስነገረኝ ምን ሰርታችሁ መጣሽ ቆይ ሲለቀቅ ነው የሚታየው አሁን እኮ አይነገርም ትላለች። ትምህርቷ ላይ እንዴት ነች? ጎበዝ ናት። አሁን ወደ አንድ ኬጂ ወደ አንድ ያው ዘንድሮ የተመረቀችው አንድ ያክፍል ነው። ኦኬ። ስንት አመትሽ ነው ብለኝ? ሰባት። እርግጠኛ ነሽ? አዎ። ሰባት አልቀነስሽ? ምንም ነገር አልቀነስኩም። መጨረሻው ነው? አዎ። እ? አዎ። ወይዘሮ ዝናሽ ብለው ይጠሩሻል ሰፈር? አዎ። ትምህርት ቤትስ? ትምህርት ቤት ገና ከዚህ በኋላ ነው የምታውቂው ነው? ከዚህ በፊት ኬጂ ገብተሽ አልተማርሽም? ተምሬያለሁ እኮ። ወይዘሮ ዝናሽ አይሉሽም እዛ? የዛኔ አልጀመርኩም ነበር። ያኔ አልጀመርሽም ነበር? አሁን አሁን ስትገቢ ነው ወይዘሮ ዝናሽ ቢሉሽ? ቤትኛው ቢጠሩሽ ነው የሚሻለሽ? ብሌን ብለው ነው ወይስ ወይዘሮ ዝናሽ? ብሌን ብሌን። ይሄ ወይዘሮ ዝናሽ ለስራ ብቻ ነው። የኑሮ ውድነት እናንተ ጋር እንዴት ነው? ውድ ነው እንዴ? ይሄን ያህል ምን ያሳስብሻል? የኑሮ ውድነት ላይ እንጀራ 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 ስንት ነው? ከሌባ ስንገዛ 15 ብር፣ ከሱቅ ስንገዛ 25 ብር። ከማ ስንገዛ? ከሌባ ስንገዛ። ይሸጣል እንዴ ሌባ? አ እንዴት ሰርቆ ነው እንዴ? አ እዛ አለ እንደዚህ ገበያ ላይ ይዞ ይወጣል። አ ከሌባ ሲገዛ 15 ብር፣ ከሱቅ ስንገዛ 25 ብር። ምን ገዝተሽ ታውቂያለሽ? ሄደሽ ሱቅ እንደው ተወደደብኝ ያልሽው ነገር ምንድን ነው? ባናና ማስቲካ። ባናና ማስቲካ? ጥርስ 9 ብር ነው ባናና ማስቲካ። የሙዝ ዋጋ ሆነ ማለት ነው አይደል? በጣም ይገርማል። ሌላስ ምን ገዝተሻል? ዳቦ። ዳቦ ስንት ነው ዳቦ? 10 ብር። አንድ ዳቦ 10 ብር? ውድ ነው። አዎ። ስንት መሆን ነበረበት? 5 ብር። ግማሽ ማለት ስለዚህ እዚህ ላይ ተወደደብን፣ ኑሮ ይስተካከልልን፣ ለአንቺ ብቻ ሳይሆን ለወላጆችሽም ለህዝቡም ይስተካከል ነው የኑሮ ውድነት አይደል? ኢንሻላህ። ኮንቴንት ወይም ይዘት ስትመርጥ ዋነኛ ጉዳይህን ያረከው በሰው የኑሮ ሁኔታ ህይወት ላይ ነው። ዝግጅት ላይ እሷን ዳይሬክት ማድረግ በፈለግከው መልኩ እንድሰራ ለማድረግ የተቸገርክበት ሁኔታ የለም? ይህን የተቸገርኩበት ለፈውበት የሚለው ቪዲዮ የለም። ያው ሀሳቡን ለማምጣት ከለፋው ነው እንጂ ለምሳሌ እሷ ተማሪ በነበረችበት ለምሳሌ የጀመረው ልክ ተማሪ ብትሆን 9 ሰዓት ትመጣለች ከትምህርት ቤት። 9 ሰዓት መጣ 9 ሰዓት ትመጣለች። 9 ሰዓት ደግሞ ወደ ትሄዳለች መክሰሷን በጣ ወደ ቁራን ቤት ዛለ ሙሉ እኛ ቤት አለች ይሄዳሉ በዛ ሰዓት። ከዛ ሰዓት ስንት ነው የሚወጡት? 12 ሰዓት ከቁራን ቤት አሉ። ቢያንስ ከ12 ሰዓት እስከ 12:30 እንጨርሳለን ሰርተን ማለት እንጨርሳለን። ቪዲዮ በአጭር ደቂቃ ውስጥ ነው እንጂ እንደዚህ ከትምህርቱ ጋር የሚሻማበት በአንድ ቀን ነው ወዲያው ጨርሳችሁ? በአንድ ቀን ለምሳሌ ከ12 ሰዓት ላይ ከተቀረጸ 12:30 ላይ ያልቃል። መግሪባችንን እንሰግዳለን። ከዛ በተቀናብሮ ከ37 ይለቀቃል። እንደዛ ነው እንጂ የምናደርገው ይህን ያህል እንደ 1 ሰዓት ብዙ ሰው እንደሚለው 2 ቀን ሰዓታት ምናምን ይመስላል፣ ግን ይህን ያህል ደቂቃ አይፈጅም፣ ትንሽ ነው። አሁን አብዛኛው ሰው እንዲህ ከቁርአን ጋር አይገጭበትም። ቁርአን ወደዚህ ብቻ ተተኩራለች ምናምን በቃ ብዙ አብዛኛውን ሰዓት ቢያንስ ግማሽ ሰዓቱን ከኔ ጋር የምታሳልፍ ነው የሚመስላቸው፣ ግን እንደዛ አይደለም። በ20 ደቂቃና በ10 በ20 ደቂቃና በ30 ደቂቃ ቪዲዮ ያልቃል።
ለምሳሌ 30 ደቂቃ 55 ሰከንድ ስለምሰራ ቪዲዮ መረዘም አይደለም በዚህ ደቂቃዎች ነው እንጨርስ። ብሌን አቤት። ቁርአን ትቀራለሽ እንዴ? አዎ። ምን ላይ ደረሽ? አሊፍ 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 ሐምዛ ፈታ ባስኩን አብ አሊፍ ሐምዛ ስራኢ ባስኩን ኢብ አብ ኡብ ኢብ ጎበስ። ቁርአን ወደፊት ቁርአን በመቅራት በኩል ምን አስበሻል? ማክተም ማፈዝ ምንድን ነው ያሰብሽው? አፍዛለሁ አከትማለሁ። እሺ ታከትሚያለሽ? ታከትሚያለሽ ታፍዣለሽ? ኡስታዞችን ታቂያለሽ? አሁን በሶሻል ሚዲያ ወይ በቴሌቪዥን የሚያስተምሩ ኡስታዞችን ማንን ታቂያለሽ? ወይ ዳዮችን? የስላይ ያሉት ቴሌቪዥን ላይ ወይ ደግሞ ሶሻል ሚዲያው ላይ አይተሽ የከሊን ዳዋ ምትከታተዩ መልክቱን ምሰሚው? የኛን ኡስታዝ ነው ማቀው። የት እዛ የኛን ሚያስቀራ እንጂ ሌላ ኡስታዝ አታቂም? ምንም አይተሽ አታቂም? እሺ የራስሽን ቪዲዮ የሚተላለፈው ነው አይተሽ ታቂያለሽ? አቃለሁ። ታቂያለሽ? ታዲያ እንት ላይ ቁርአን ማን ነው የተለያዩ ሃይማኖታዊ ትምህርት የሚያስተምሩ ኡስታዞችን አይተሽ አታቂም? ምንም አታስታውሽ? አብዲ ምን አገኛችሁ በቲክቶክ? በዚህ መጀመሪያ ጥቅም ምንም አናገኝም ነበር። እስከ 100 ሺህ ፎሎወር ይያለ ምንም አናገኝም ነበር። ትንሽ ፎሎወርችን ያደገ ሲመጣ ፕሮሞሽን ተጀመረ። ትንሽ ሲከመይ ወደ ፕሮሞሽን ተንሰራላቸው። ብዙዎችን ወደ አዲስ አበባ መተን ባንሰራ ራሱ እዛው ሆኖ ቪዲዮን ይያላኩልን። ትንሽም ቢሆን ለክሬታቲቭ ላንደን ማተሪያል የሚሆን ማስረጃ ተሰጣል። አሁን ነው በደዚህ አሁን አስተውቂያ ማለት እዚህ ያሉ ሰዎች ያሰሯቸው ማለት። አዎ እዛ መጣተን እንችልን እዚህ ቪዲዮ ቀርጾ ይልኩልናል። ወይም ለምሳሌ በቀባ ከሆነ ቀባቱን እኛ ጋር ካገኘው በያዝ ነው እዛ ቪዲዮ እየቀረጹ ነበር የሚልኩልን። እንግዲህ ትላልቅ ፕሮሞሽኖችን ስለገኝ ባሉበት ድረስ እየመጣን እንሰራላችኋለን። ከፈሯችን ማንጻር ከአሁን ከተፈላጊነታችን ማንጻር ብዙ ሰዎች ይፈልጉናል ለተለያየ ነገር። አሁን ግን አብዛኛው ለምት ታውሪ የትምህርት ሰዓት ነው። ከዛ ድረስ ወደዚህ መምጣት አይቻለም። አዎ ይሁንና አሪፍ ነገር ስታገኝ ይሁን ነገር መስዋዕት እንድትከፍለ ትመጣለህ ወደዚህ እንጂ እንደዚህ ተመላለስክ ምን አመሰል እንደ ሌሎቹ ቲክቶከር እዚህ አጠገብ ላይ አጠገብ ሆነ መስራት አይችልም። ያ ነው ሊጎዳን የሚችለው ወይ በትንሽ በቢዝነሳችን ብለ ትንሽ እናንተ የርጋጭ ፌም መሆናችሁ ከዝራ ከጥቅም አንጻር ማስተዋቂያ ከመስራት ገቢ ልታገኙ ከማድረግ አንጻር የፈጠረባችሁ ተጽዕኖ አለ ማለት ነው? አዎ ያ የመራቁ ነው። አጠገብ ሰው ብዙ አብዛኛው ደግሞ ሰው የአዲስ አበባ ነዋሪ ነው መስለው። አዎ የአዲስ አበባ ነው። እዚህ አይደላችሁም እንዴ ማሰከን? እዚህ እኮ አይደለንም ቪዲዮ ቀርጸ ወይን እዚህ እኮ መስላችሁ ነው እና ተመጥልን ምናምን አለ። ያው ቢዝነስ አሪፍ ሆነ እንመጣለን። ብዙ መስዋዕትነትም ከፍለ ተመጣለ። ግን እንደዚህ ማምን ስሞል ዩኒቨርሲቲ ነው አትመጣም ማለት ነው። ስለዚህ እስካሁን ገቢ ያገኛችሁ ያላችሁ በማስተዋቂያ ነው? በማስተዋቂያ ነው። በማስተዋቂያ ነው። በላይቭ ላይ በሚያገኙ ጊፍት ነው። ኦኬ በጊፍት ተማሪ ነህ ወይስ ትምህርት ጨርሰ ሌላ ስራ ላይ ነበር? አዎ ባህር ዳር ዩኒቨርሲቲ ፈረንሲ ተማሪ ነበርኩ። ኦኬ እና በጦርነት ነበር በዛ ሰዓት ትንሽ ባህር ዳር ትንሽ ጋር ነበር በዛ ሰዓት ወጡ ተባለ። ወደ ሀገራችሁ ሁላችሁ ወጡ በተባለ ሰዓት መጣውና በዚሁ ቀረው። ቤት ሁሉ ነገር ሲያስፈራ ጊዜ በዚሁ ቀረው እንጂ ተማሪ ነበርኩ። አሁን የግል ልማር እያሰብኩ ነገር በጎን እያደረኩ ልማር እያሰብኩ። ብሌን አቤት። ነሽዳ ወይ መንዙማ እንዴት ነው ትሞክሪያለሽ እንዴ? አዎ። እስቲ ታለ አሉ በድሩ አለይና ማደአ ኢላ ኢላ አይኑ አለ በድሩ ሱፊና ሚሸዲ አዲን ዋዳ ማደአ ሽኩሩ አለይና ማደአ ኢላ ኢላ አይኑ አለ በድሩ ሱፊና ሚንሸዲ ዋዲን ዋዳ ማደአ ሽኩሩ አለይና ማደአ ኢላ ኢላ አይኑ አለ በድሩ ሱፊና ሚንሸዲ ዋዲን ዋዳ ማደአ ሽኩሩ ሱፊና ሚንሸዲ ዋዲን ዋዳ አሊ ኮሮሲ ደስ
ليلاس بتفكري ولا؟ استي عليك رسولي صلاتي وسلامي حبيب الإمام يا كرم نعمي عليك رسولي صلاتي وسلامي حبيب الإمام يا كرم نعمي أمشيرو أمشيرو أجا أكرم كرم نعمي بالكون عدي عالم بالكون عدي عرحمة عرحمة الفاتيم عرحمة الفاتيم ورب سلاتو يتبع تمارش هنا المسجد قرآن بيت المسجد قرآن بيت قوبز قرآن قوبز مش انت سموت عدل؟ عدل سابة ستمتش سويت شمنا مش امياك السواقين يش انت تكرا يالون مدنا يودفيت كراتو من تاسوالاتو من لمسراتو من لاي بزي ونرو دينتو ويسبر لاي ما تكوت فالاتو هولو نجر بيمانتي سانجابا بوكوليتيكو سانجابا هولو مكتبين غسيبا على بنر دسميشن باتل يو يغريشن جن نزيوس كان نزيوس تقول لهم الله لمسالي وقتاوني يبوليتيكا دكتور ويبوليتيكا دكتور يقول زين الله عنكم انزلوا الله يعني ما نسمع غير بتبدأ تلاقي نقول شو إيه النزالة كراسة تكمل من يوم كرانا هذبو من يجس شجرنا عم بزوجو شو إني أنا ثاقب كارعنا وين نقدر ما من دونه قال لا بده يبنو رود دينه سنو سو يوست أشي ناور راتشون من هنا حتى هرب أجر درس من دي أو لابلاس نقول عند إيه نقدر وناس نامدي وإذا أجر راتش من تات فراني لا لو أبزني يا هرب أجر أنتوا يملك كتنا لو يا مريم كم وشي بالا لي يملك كتو إن بكا كبيتو لسنجا ورزي سنجا وكازيغا ميمكرون بوزوتش ميمكرون كا عرفنا كيداتو بقولتك انا مجكاتش مالكيني انا سنتش مالكيني انا بنانتا فيديو نمزنا بنانتا فيديو رفتنا نجمنا كادي رعمي بقى بقولتك انا بدات جمو بعما نسمعوش انتي كنا كذلك so you tell انا كاملين انا يميات افانا غير بكالكليشا او ينجر ورزي انا مجابات انت راه انا بشاسون انا لو كنت تراشو انا جاباتن سوق تالكش تاكلش بلين او او انجرا غستش وي دابو غستش يزاش لي بلوشا للدراما ولا زي للتيك توك سايحون انشي بيت بوزو نغر سكر يزاش نيبالال اشي ايطان ايطان كوبس كوبس كش لك سلازي انشي يمتاكيون غستش راسش ايتش يايشون نغر نو يسراش يالشو عدل ግን እንዴት ይስተካከል ይሄ ሰው እንዴት ይስተካከለለት የኑሮ ውድነት ኑሮ ቀንስ ይቀንስ አዲስ አበባን እንዴት አገኘሽ በሰላም ነው ያገኘሽ በሰላም አገኘሻል በሰላም አገኘሻል ደስ ይላል እንዴት ነው ከተማው የሚያምር ነው ወይስ ግርግሩ ትንሽ አልተመቸሽም የሚያምር ነው ያምራል ኑሮሽን አዲስ አበባ ማድረግ ትፈልጋለሽ አትፈልጊ ማዲስ አበባ የት መኖር ነው መኪና ብቻ ነው አዲስ አበባ አዲስ አበባ መኪና ብቻ ነው ምንም በቃ መንገድም ማለፍ አልተቻለም በስቷል ይርጋጨፈ የለም እንደ መኪና ትንንሽ ሞተር እና ትንንሽ ባጃጅ ትንንሽ ሞተርና ባጃጅ እንጂ እንደዚህ ብዙ መኪና የለም የለም ስትገዣውን ከቤት ስልኩሽ ውድ ነው ርካሽ ነው ውድ ነው አይደል እናንተ ደግሞ በሰራችሁ ስራ ሰው ኑሮ በጣም ተወዶብናል እንጀራው ተወዷል ጤፉ ተወዷል ይላል እንዴት ነው የሚስተካከለው ለማን አቤት እንበል ማን ነው የሚያስተካክለው መንግስት እንዴት ያስተካክል ርካሽ እንደምንልን ርካሽ ያድርግልን ከምግብ ምንድን ነው የምትወጂው ምስር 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 ወጥ እሺ ከጣፋጭ ምግቦች ስጋ ስጋ ነው የጨረሰው ጥርስሽን ኬክ ምናምን ኬክ ታበጃለሽ
አባዛ እጥ እጥ ስበላ ጥፍ እንደሆና ትንሽ ስትበይ በቃ እንደዚህ ደግሞ የርጋ ጨፌ እንትን እንትን ኬክ በጣም ይጣፍጣል ሰ አይደል እሺ ለአዲስ አበባ ሰው ዛሬ አዲስ አበባ መተሻል አዲስ አበባ ያየሽውን ነገር የታዘብሽውን ነገር ንገሪ ምን አየሽ ምን ተሰማሽ ለአዲስ አበባ ሰዎች ምን መልእክት አስተላልፈያለሽ ጥሩ ነገር ተሰምቶኛል ጥሩ ነገር አይቻለ ደስ ብሎሻል እሺ አሁን ደግሞ ከአብዱል ቃድር ጋር አንድ ስራ ተሰሩልናላችሁ እሺ እስቲ ከሰራችሁት ስራ መሐከል አንዱን በሉልኝ እስቲ እናት ሰላም ነው ሰላም ቦርሳሽ በጣም ነው የምታምረው አዎ ከዛሬ ከተረፈች አረ እናቱ ትልቅሽ እኮ የጮህ ነው እኔ ተዘርፌ ከመጣው እሱ ጮህ ይሄ ምንድነው መልክቱ እዚህ ስራ መልክቱ ምንድነው መልክቱ ምንድነው ምን ለማስተላለፍ ምን ለማስተማር ሌባ ሌባ ምን እንደሚል ምን እንደሚያደርግ ይሰርቃል ይሰርቃል ምንን ስልኩን ምናምን ምናምን ሁሉ ነገር ይሰርቃል ይሄ ግን አለ እንዴ ልጋ ጨፌ እንደዚህ አው እኛ ቤት እየመጡ ከተቀስ ብለው ባት ይዘሉና የሆነ ነገር ይሰርቃል ይወጣሉ እኛ እናይምኮ አታዩ እናይም ከዛ ኩሽኩሽ ምን ነገር ውጭ በማታም ራሱ በቀን ውጭ ሮጠን ስንወጣ አየንና ከዛ ውስጥ ገብተን አሽወጥተናቸው እኛ ወደ ቤት ከባን ስለዚህ አለ ማለት ነው ትክክል ነው ማለት ነው ይሰራ አንድ ሌላ ምደግሙልን ነገር አለ ነው ይበቃናል አለ አለ ምን አለ የእንጀራ የእንጀራው እናንተ ምቦኩት በሊጥ ነው የሚለው እኔ እንደውም እሱን አላየሁትም እስቲ በሉልን እስቲ አው ባለ ሱቅ እንጀራ አለ አው አለ አራት ነው ፈልጎ አንዱ ስንት ነው አንዱ 25 ብር ሊጡን ያወካችሁ በቤንዚን ነው እንዴ ምን ማለት ነው እዚህ መልክት እነሱ ዋጋውን ሲጨምሩብን ለካ በሊጥ ነው የሚያቦኩት በቤንዚን ነው የሚያቦኩት አው በቤንዚን ቤንዚን ደግሞ ውድ ነው። ስለዚህ የቤንዚን መወደድ እነሱ በቤንዚን ማብኳታቸው እንጀራው ይገርማል ይገርማል። አዚዛ ምን መልእክት አስተላልፈያለሽ ስለ ልጅሽ ስለ ስራቸው? ያው ስራቸው ጥሩ ነው እንዲበረታቱ ጥሩ ደረጃ እንዲደርሱ እንፈልጋለን። ያው እና ህብረተሰቡም ያው ድጋፍ ጥሩ ኮመንት አላቸው ላይክ ይሄዱ ነው እና ይጋጨፈም ጥሩ አገርናት አገራችን በጣም ጥሩ ለማገርናት በቡናም ተታወቀናት አሁን ላይ 2015 ላይ ደግሞ በጣም ብዙ ለውጥ የመጣ ነው ልማት እየተስፋፋባት ነው ይጋጨፈ ላይ ህብረተሰቡ ፍቅር አለው አብሮነት አንድነት አሁን የሚያልጣፈ የድሮ ባህላችን እስካሁን በእድጋጨፈ ላይ የታየን ያለው አንድ እንጀራ ለ10 መብላት የምትችልበት ምንም እንኳን ኑሮ ቢወደድ ተፋቅረን ተሳስበን የምንኖርበት ሀገር ናት። እድጋጨፈ ድሮን በዚህ ተታወቃለች። አሁን ደግሞ እነ ዝናሽን አግኝታለች። በጣም አሪፍ እየሆነች ነው። አብዱል ቃድር ምን ትለናለህ በመጨረሻ? ያው በመጨረሻ ማለት ነገር ያው እናንተም እዚህ አክብራችሁን እዚህ ድረስ ስለጋበዛችሁ ባላስ እናመሰግናችኋለን። እና ከጎናችን የነበሩ ሰዎች ቤተሰቦቻችን እንደመናም አሁን መመስገን ፈልጎ እዚህ ደረሰን። እና አብሮ ለነበሩ ለካሜራማኖች ለነ አማር ሰይድ ለነ ሰመር ሷይብ ለነሱ አመሰግናለሁ። ምንም ነገር ጥቅም ሳይፈልጉ ለአላህ ብለው ከጎኔ ለሰሩ አብሮኝ እዚህ ደረጃ እንድደርስ ያደርጉኝ አመሰግናለሁ። ለቤተሰቦቼ ለሃያቲ በተለይ ለሻሻ ለሻቸው ከሳሻር ባይ ወለቅ ያረግ ብርደ ይጣለ ምን ነገር ይጣላችሁት ንባለን ከዘራን በኋላ በቃ አናቀም እንት እንዳደረግ ነው ምራሱ ወርወር አድርገን ወኛ ወደ ማቀናብራችን ሄደናል። እንዴም ደሞ ያው ሞሊድ ደርሷል። ሁሉንም አጠቃላይ ኢትዮጵያ ብቻ አይደለም ላሉት በሰው ሀገር ስደት ላይ ላሉት ለነ
لما دام كمموش عبرنا كنا علنا لا تلالون لولم إن كان بقوقت لم يتبكوا لأن النبي صلى الله عليه وسلم عند شيء أرام متوسط أنا سمعت يوم موليد كلهم إن كان بس أنا ما درسها شو لالو بطلع أعمال لما سرقوا الدنيا شو لولم بلور مسكت بيرجع في فيلم جيد كلهم من ديو مرجع في لا لا رجل لندن نقولش بمولو لو قعدوا يشي كلهم بعد الله سمع مسجنا شو هذا جزاكم الله خير بيار تمل كاشو تشاتشن يا زاريون يا موليد بعال مكنيات بمدرج كرجع في زيادة سباعي تجنيتن نزي يا ليونغ دو تشاتشن كلب نامسجنا لنا بتلاقي دمو ويزرو زناشن برينن نانتم تمل كاشو تشاتشن كنيا قالنا براشو كويتا كلب أمسجنا له كاري يا إي بي إس زغجتوش يكتلالو كني جاينا برن كويتا بزيو يا بكال ملكام يا بال جزين دون لا شو بدك قامي مني لله على محمد تاج المرسلين لله على محمد تاج المرسلين